ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين يا معنى دعا سلك أول اسلمنا كوندم كسيتم تنكارا أما يمش نبروت زاري معلوت الحمد لله بأسلم الناس تمهرو ويتانتج يا ابنة عامل النت بتلكت يقبات سيد ليش بميدر سبات مكر علي كله تسنونات لدينا ستل يتنيونم مسوات النت تكفل عليك لا ابنة عابلا كفتين يابو نسك عيلي تتعنا لك بأسات يتتبسج ببرات يتتكوسج كبيت سوا كميو الدوات بيجو تشوالنا بالوا يتليج مهمان يوكج او تتعنا لك يمي تبقاتن مكرا غلو يتغن الزبجنا لبا يوكا تتعنا لك كدينوا عندي تسنزر ساعت تنشراتت كتون كاقاما فك ساعت التزلق لك تلاتو تشوالنا أساقاي تشوال من بيهوتو عمدو يهوتو واقا لمن أسكب فلواتن تتعنا لك شريعاوي ملكتو تشوالنا تاسنكام كبروان አታስ ደፍርም ዛሬ ታሪኳን የምናወሳላችሁ እህታችን ኡሙ ሹረይኽ ትባላለች መሰረቷ ከመዲና የሆነ ምርጥ ሴት ናት በመካ ከሰለሙት የመጀመሪያዎቹ አማኞች መካከለ አንዷ ናት በመካ ሙስሊሞችን የሚያሳድዱ ከሃዲያን ግፋቸው መብዛቱንና ሙስሊሞችም መዳከማቸውን ባየች ጊዜ ያላትን ሁሉ ሳትሰስት لما بركت قراتك ودا الله سبحانه وتعالى من قد لما تعرات تلقون على ما انقبا يزات نساج بزيهم على ما إيمانوا تتنحكرا درجوام كيتو عزند كفالة ومو شريخ لدعوة وتمرتك بمكة يأيان دان دوا قريش بيتوش بمقبات سيتوش ودا الله سبحانه وتعالى من قد متعرات جمّرج كدعوة عملو كويرو كوزند إهتو جوان ماستماري عزج كمكاويان يو قريش قوسا عبار سلال هونج بكتموام وغن سلال اللات برا في يالات سوال نبرم بمكا يسلم النات الاتو جنكسك عسوان هيتو هستنك قوات كوغنو جشكار كالكيدان باينوران نورو يفلغنو نغر هلو نادر كش نبر ነገር ግን ከሀገራችን መካ እንደተወጭ ነው የምናደርክሽ በማለት ዛትና ቆረጫ በሌለው ባዶ ግመን ላይ ጫማት ሊቀጧት በደው ለሶስት ቀናት ያለ ምግብና መጠጥ በግዳጅ የበረሃውን መንገድ አስኪዷት በረሃብና ጥም ምክንያትም ልትሞት ተቃረበች ጥላቻቸው ከፍ ያለ ነበር በጉዞ ወቅት የሆነ ቦታ ያረፉ እንደሆነ እጅግሯን በማሰር ባህሩር ነዳር ላይ ይጥሏት ነበር ለራሳቸው ግን ጥላ ስር ያርፋሉ በጉዞአቸው ላይ እንዳሉ አንድ ቀን የሆነ ቦታ ለማረፍ ብለው ከግመል አወረዷት እንደተለመደው የበረሃው ፀሐይ ላይ ጣሏት ውሃ በትለምናቸውም ከለከሏት ከጥም የተነሳ ታለከለክ ነበር ግን ድንገት ባለችበት ሳታስቦ ቀዝቃዛ ነገር ደረቷ ላይ ሲያርፍ ተሰማት እጇን ስትሰድ ውሃ የያዘ ባልዲ ሆኖ አገኘችው ከላዩ ላይ ትንሽ ጠጣች ከዚያም ተቀበሏትና ወሰዱት ባልዲው አሁንም ተመልሶ መጣ ከላዩ ላይ ጠጣችና መልሶ ከፍ ተደረገ በዚህው መልኩ ጥማስኪ ቆርጥላ ድረስ በተደጋጋሚም ተጣጭ ከዚያም
ወደ ሰውነቷና ልብሷ በማፍሰስ ቀዘቀዘች። ባህሩሩ ተቃጥላ ነበር። ያገቷት ሰዎች ካረፉበት ተነሱ። ለጉዞ ለመዘጋጀት ወደ እርሷ መጡ። በዚህ ጊዜ በሰውነቷና በልብሷ ላይ የውሃ ፋና አዩ። እሷም ምንም አይነት የመጎሳቆል ምልክት አይታይባትም። ደህና ሁኔታ ላይ ናት። ገረማቸው። አስረናት አልነበረ እንዴ? ከየትና እንዴት ውሃ ልታገኝቻለች? ተፈትሻል እንዴ? አሏት። ተፈትሽ፣ ውሃችንን ወስደሽ ጠጥተሽ መሆናል በማለት አፋጠጧት። ወላሂ በፍጹም አለቻቸው። ነገር ግን ከሰማይ ውሃ የያዘ ባልዲ መጥቶልኝ ጥሜ እስኪቆርጥልኝ ድረስ ከእርሱ ጠጣሁኝ አለቻቸው። አጋቾቿ እርስ በርስ ተያዩ። በእርግጥ የምትለው ነገር እውነት ከሆነ የእርሷ ሃይማኖት ከኛ የተሻለ ነው አሉ። ውሃቸውንና መጠጫዎቻቸውን ሄደው ተመለከቱ። ምንም ያልተነካ ሆኖ አገኟቸው። ሁኔታውን ባዩና በተረዱ ጊዜ ሰለሙ። ሁሉም ሰለሙ። እሷንም ከእስር ፈቷትና ለእርሷ በጎ ነገር ማድረግ ጀመሩ። ተንከባከቧትም። በእርግጥም እነኚህ ሰዎች የሰለሙት ተገዶ አልነበረም። ጽናቷን፣ ብርታቷንና ትዕግስቷን ባዩ ጊዜ የያዘችው ሃይማኖት በእርግጥም የእውነት መንገድ መሆኑ ስለገባቸው ነው። የቂያ ማለት በምድር ላይ ያሳለፍናቸው በጎ ስራዎቻችን ሁሉ ተጽፎ ይመጣሉ። ለኡሙ ሹረይኽ ከተጻፉት በጎ ነገሮች መካከል በእጇ የሰለሙ ለመስለምም ምክንያት የሆነቻቸው በርካታ ሰዎች ይኖራሉ። የዳዕዋ እመቤት ለሆነችው ለኡሙ ሹረይኽ አላህ ይዘንላት።